በኦሮሚኛ ሙዚቃዎች አሁን አሁን በጣም ተወዳጅ የሆነ የመጣው ድምፃዊ አንዷለም ጎሳ አዲስ አልበም በቅርብ ሊያወጣ መሆኑ ተሰምቷል። የአልበሙም ርዕስ አያንቱ እንደሆነ ነው የተገለጸው። በውስጡ 16 ዘፈኖችን ያካተተ ሲሆን 16ቱ የሙዚቃ ስራዎች የሀገራችን የተለያዩ የሙዚቃ ስልቶችን ተጠቅሞ ያቀረባቸው መሆናቸው ተነግሯል። ይህን አልበም በሁለት ዋና የሙዚቃ ሰርፎች የሚመደብ መሆኑም ነው የተገለጸው። ድምፃዊ አንዷለም ጎሳ በሚጫወታቸው የኦሮምኛ ሙዚቃዎች ቋንቋውን ከሚሰሙት የሙዚቃ አፍቃሪዎች ባለፈ በሁሉም ዘንድ የሚወደድ የሚደነቅ ወጣት ድምፃዊ ነው። ከዚህ በፊት ከተጫወታቸው ሙዚቃዎች መካከል የቅርብ ጊዜውን እንኳን ማንሳት ብንችል በእውነተኛ ታሪክ ላይ የተጫወተው ቢሊሌ የሚለው ሙዚቃ በጣም ተወዳጅ እና ብዙ ተመልካች ያለው ነው። ገዳ ቱኬቲ፣ ሚቹ ዱጋ፣ ወሉማ ደርቤላላ የሚሉ ነጠላ ዜማዎቹ በጣም ተወዳጅ እና በርካታ አድናቂዎች ያተረፉለት አንዷለም ጎሳ እንግዲህ በቅርቡ በአዲስ አልበም እንደሚመጣ ገልጿል። ይህንንም አስመልክቶ ዛሬ ጋዜጣዊ መግለጫ ተሰጥቷል። የአልበሙ ባህላዊ ዘፈኖች እና የፈጠራ ዘፈኖች ያሉበት አልበም ነው። ከተለያዩ ክልሎች የተወጣጡ 6 የባህላዊ ሙዚቃ ዘፈኖችም እንዲሁም 10 ተከታታይ የፈጠራ ዘፈኖች እንደያዘ ተገልጿል። የድምፃዊ አንዷለም ጎሳ ዘፈን ይህ አያንቱ የተሰኘው አልበም የሙዚቃ ደረጃውን ለማሟላት እና በዓለም አቀፍ የሙዚቃ ኢንዱስትሪ ውስጥ ተወዳዳሪ ለመሆን በብዙ ሙዚቀኞች እና ባለሙያዎች እንደተሳተፉበትም ነው የተገለጸው። ከነዚህ ሙዚቀኞች መካከል ኤፍሬም ብርቅነ፣ ሚኪ ጃኖ፣ እዮ ባልቻ፣ አንተነ እንዲህ ቤተ ዜማ በሙዚቃ ቅንብር እንደተሳተፉ ተገልጿል። እንዲሁም ማስተር ያደረገው በታዋቂ የሙዚቃ ባለሙያ አበጋዝ ሽወታ ሲሆን ላይቭ ስትሪሙን መሳሪያ ባለሙያ ሉአም መሃሪ፣ ሮቤል መሃሪ፣ ዛሪሁንና ቻፒ እንደተሳተፉበትም በጋዜጣዊ መግለጫው ተገልጿል። በግጥምና ዜማ ዘርፍ ላሊሳ ኢንዱስትሪ፣ ኦባማ ማርጋ፣ አርቲስት አብራሂም መሐመድ፣ ሞቲ አባ፣ ዳሌ እና ፋጢያንያ፣ ናሆም መኩሪያ፣ ኤፍሬም ብርቅነ፣ ዘራ ብሩክ እና ኢሳያስ የተባሉ ባለሙያዎች እንደተሳተፉበትም ነው የተነገረው። አርቲስት አንዷለም ጎሳ በሙዚቃ ኢንዱስትሪ ውስጥ ከ8 ዓመታት በላይ የቆየ ሲሆን አልበም ለመስራት በማቀድ ከ6 ዓመታት በላይ የፈጀበት ቢሆንም ሙሉ በሙሉ አያንቱ የተሰኘ በውስጡ 16 ሚክስ ትራክ የያዘ አልበም ለመስራት 3 ዓመት እንደፈጀበትም ተገልጿል። ይህንንም ለመስራት እና ለማጠናቀቅ በአጠቃላይ 7 ሚሊዮን ብር የኢትዮጵያ ብር ገደማ ፈጅቶበታል። አልበሙ በሴፕቴምበር 12 2017 ዓ.ም ወይም በሴፕቴምበር 22 2017 በሁሉም የሙዚቃ ፕላትፎርሞች እንደሚለቀቅም ተገልጿል። ከአልበሙ ውስጥ በምስል ለመታየት የተዘጋጁ ስራዎች አልበሙ ከተመረቀ በኋላ ለህዝብ እንደሚደርሱም ነው የተነገረው። የአያንቱ አልበም ምርቃት ፌብራሪ 12 2017 ቅዳሜ ከቀኑ 10 ሰዓት በስካይላይት ሆቴል አርቲስቶችና የጥበብ ባለሙያዎች በተገኙበት እንደሚካሄድም ተነግሯል። ሙዚቃ አልበሙ ምርቃት ላይ አርቲስት አንዷለም ጎሳ 2 አዳዲስ ስራዎችን በመድረክ ላይ የሚያቀርብ ሲሆን ታዋቂውና አንጋፋ አርቲስቶች ለአልበሙ ምርቃት መድረኩን በደማቅ ሁኔታ ለማጀብ ስራቸውን እንደሚያቀርቡም ነው የተገለጸው። እንግዲህ ከቅርብ ጊዜ ወዲህ በሙዚቃዎቹ ተወዳጅ የሆነው የኦሮምኛ ቋንቋ የሚያደምጡም የሚናገሩም ሳይሆኑ የሙዚቃ አፍቃሪዎች በአጠቃላይ የሚያደምጡት ሙዚቃዎችን በመጫወት የሚታወቀው አንጋፋውና ወጣቱ ድምፃዊ አንዷለም ጎሳ በቅርብ ቀን አያንቱ የተሰኘ አዲስ አልበም ይለቃል። ይህንን አስመልክተን ያደረስናችሁ መረጃ ይህንን ይመስላል። እናመሰግናለን።